ተመልካቾቻችን በየሳምንቱ በሰንበት ቀን የሚነበበውን የኦሪት ክፍልና እንዲሁም የሰንበትን አቀባበል በተመለከተ ዝግጅት ይዘላችሁ እንቀርባለን። በዚህ አጋጣሚ ባለፈው ሳምንት ዝግጅቱ አልተካሄደም ነበርና በጣም ይቅርታ እጠይቃለሁ። ምክንያቱም በቴክኒክ ጉድለት ሳይተላለፍ ቀርቷል። በጣም ይቅርታ። በዛሬው ዕለት ግን ይህንን ዝግጅታችን ይዘን ቀርበናል። በየሳምንቱ ሁልጊዜም ታላላቅ ራባናትንና እንዲሁም ቀሳውስትን ይዘን እንግዳ አድርገን በማቅረብ እነሱም ደግሞ የእኛ አስተማሪዎች ናቸውና ትምህርት ይሰጡናል። እነሱን ደግሞ እኛ ለመከታተልና ለመማር ዝግጁ ነን ብያምናለሁ። በርካታ ሰዎችም ይህን ትምህርት እየወሰዱ እንደሚገኙም ብዙም እየደወላችሁም የምትነግሩኝ ሰዎች አላችሁና በጣም ጥሩ ነው። አመሰግናለሁኝ። እዚህ በመቀጠል እንግዲህ በዛሬው ዕለት ማለትም በሰንበት የሚነበበው የኦሪት ክፍል በሚድባር ወይም ደግሞ ዘሁልቁ የሚባለው አራተኛው መጽሐፍ ወደዚያ ገብተናል። በዛሬው ዕለት ግን ይህን ትምህርት ሊሰጡንና እንዲሁም ደግሞ የሐግሻቦት ወይም ደግሞ የመከርን በዓል በተመለከተ እንዲሁም ደግሞ የአባቶች ትምህርት ወይም ደግሞ ፕርኬ አቦት የሚባለውን ያንም በተመለከተ በሚገባ ሊያስተምሩን ከዚህ በፊትም ይዘናቸው ቀርበን ነበረ የፔታቲክባ ማህበረሰብ ራብ ወይም የሃይማኖት መሪ የሆኑትን ራብ ሞሼ እንዳልክ ማንደፍሮን ይዘን ቀርበናል። እና ጤና ይስጥልኝ ራብ ሞሼ እንዳልክ ማንደፍሮ። ጤና ይስጥልኝ አቶ ጋቢ። መጀመሪያ ደረጃ በመት ከዚህ ያው ደጋግሜ ስመጣ በጣም ትልቅ ደስታ ይሰማኛል እና ያው ምስጋናዬ ላንተም ቢሆን አቶ ፋሲልም ለዋናው ለማንካሎ እንዲሁም ሌሎች ለአይ ቲቪ የቴሌቪዥን ጣቢያ ሰራተኞች ሁሉ ትልቅ ምስጋና አመሰግናለሁ። በመጀመሪያም ማመስገን ያለብን እኛ ነን። ምክንያቱም ጊዜዎትን ሰውተው ወደዚህ ወደ ቴላቪቭ በመምጣት እስከ እኛ ዝግጅት ወደምናካሄድበት ቦታ በመምጣት ይህን ትምህርት ደግሞ ለማህበረሰቡ በበጎ ፈቃድነት ለማገልገል ስለመጡ ይህንን ከልብ እናመሰግናለን። ቀላል ነገር አይደለምና እንግዲህ ከዚህ በፊትም አስተዋውቀናል። ከዚህ በፊትም ትምህርት በጣም በከፍተኛ ሁኔታ ሲሰጡን ቆይተናል። እንዲሁም ህዝቡም ደግሞ አንዳንድ ሰዎች እየደወሉን በጣም ጥሩ ትምህርት ነበር ባለፈው ያስተማሩን ራብ ሞሼ እንዳልክ ማንደፍሮ በድጋሚ መጥተው እንዲያስተምሩን እንፈልጋለን የሚሉ እኔም በግሌም የጠየቁኝ ሰዎች ነበሩና ስለዚህ አንደኛ ይሄ በጣም ትልቅ ነገር ነው። በሁለተኛ ደረጃ ደግሞ ትምህርት መማር እንፈልጋለን፣ አንድ ቃል ሁለት ቃል እንኳን ተምረን ከሆነ ይሄ ትልቅ ነገር ነው በሚል ሁኔታ ነው እና ዝግጅትም የምናዘጋጀው። እስቲ እንግዲህ በመጀመሪያ የፊታችን ማለትም በቅዳሜ የሚነበበውን የኦሪት ክፍል የአንደኛውን ዘፍጥረትን እንደገናም ደግሞ ዘጸአትን ዘሌዋውያንን አልፈን አሁን ወደ አራተኛው የኦሪት መጽሐፍ ወደ ዘሁልቁ ገብተናል። በዚህ ላይ እንግዲህ ይህን መጽሐፍ በምንይዝበት ጊዜ ምን አዲስ ነገር አለበት በዚህ መጽሐፍ ላይ መሰደር? አሁን ልክ እንደገለጽከው ማለት ነው። በእርግጥ ያው አምስት ብሔረ ኦሪት አለነ። እንግዲህ በዕብራይስጥ ብርሽት ሽሞት፣ በኢክራ በሚድባርና ድቫር የሚባል በአማርኛ ደግሞ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘሁልቁና ዘዳግም ናቸው። ከዚህ ውስጥ አሁን ዛሬ ማለት ነው በእግዚአብሔር እርዳታ የምንጀምረው በአሁኑ ሰንበት ማለት ነው የምንጀምረው ኦሪት ዘሁልቁ ወይ ደግሞ ፓራሻት ሰፈር በሚድባር ይባላል። ያው በሚድባር ማለት በአማርኛ እንደምንተርጎው ያው ምድረ በዳ ማለት ነው። ምድረ በዳ ማለት ነው። እንግዲህ ይህ መጽሐፍ በደንብ አድርጎ የሚተርክልን የእስራኤል ልጆች በምድረ በዳ በነበሩበት ጊዜ የዛም ሁሉ ታሪክ ነው የሚተርከው። መጀመሪያ አሁን በዚህ ፓራሻ ስንመለከት መጀመሪያ ደረጃ ፓራሻችን የሚከፍተው ምንድነው የ12 ነገዶች ሁሉ እግዚአብሔር አምላካችን ሙሴ እያንዳንዱ ነገድ እንዲቆጠርና ምን ያክል እንዳለ ምን ያክል ህብረተሰብ የሳ ልጅ ሁሉ ምን ያክል እንደሆነ ማለት ነው። ይህን ትእዛዝ እግዚአብሔር አምላካችን የሰጠው ነው። ስለዚህም ቁጥር ምንድነው በእርግጥ ቁጥር ሲባል
ፓራሻት ኪቲሳ የሚባለ የተማርነው አንድ ሁለት ሰው ይቆጠርም በእርግጥ የሚቆጠረው የተማርነው በማኸዝ ተሸከል የሚባለ የሆነ ገንዘብ ነገር እየሰጡ ይቆጠርና እዛ በኋላ መጨረሻ ላይ ህብረተሰቡ ምን ያክል እንደሆነ ይታወቃል። ከዚህም አሁን ስንቆጥር ለምንድን ነው ራሽ የሚባል ትልቅ ካውንትራቢሽ ደግሞ ይጽሐቅ ሲጠይቅ ለምንድን ነው ብዙ ጊዜ ሰልዮች የሚቆጠሩት? ከግብጽ ምድር ሲወጡ የሰልዮች ተቆጥሩና 600 ሺህ ሆኑ። ከዛ በኋላ ደግሞ እንደገና ደግሞ ማለትም 600 ሺህ ከ20 ዓመት በላይ የሆኑ ማለት በላይ የሆኑ ወንዶች ብቻ 600 ሺህ ሆኑ ማለት ነው። አሁን በርግጥ አሁን በዚህ ፓራሻ ብንቆጥር ያው ቁጥሩ ወደ 600 ሺህ ትንሽ እንትን ይላል እንጂ ያው 600 ሺህ የወንዶች ማለት ነው። እንደገና ደግሞ ያው ከታ ያየለው ደግሞ ያን የጥጃ ምስል ካደረጉ በኋላ ደግሞ እግዚአብሔር እንደገና ይቆጥራሉ። አሁን ለምንድን ነው እንደዚህ የሚቆጥራቸው ሁሉ ጊዜ ብለው ሊቀውንጀስ ሲጠይቁ ረቢ ሽሎሞ ይጽሐቅ የሚባለው ትልቅ የኦሪት ተንታኝ ነው። ኦሪትን ማለት ነው ሁሉ ነገር እያንዳንዱ አካል ሁሉ የሚተነትልን በሁሉም እሱ ነው። 24 የሆኑ በመጽሐፍ ቅዱስ ያሉ መጽሐፎች ሁሉ በደንብ አድርገው የሚተነትናቸው ረቢ ሽሎሞ ይጽሐቅ ይባል። እሱ ራሽ ነው የሚባል ራሽ በመባል ክራሽ ተብሎ የሚታወቀው አሁን እሱ ይላል። ለምንድነው የእግዚአብሔር አምላካችን የሰልዮች በጣም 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 ስለሚወዳቸው ሁሌም ቢሆን ይቆጥራቸዋል። ለምሳሌ አንድ ሰው ገንዘብ ቢኖረው ያችን ገንዘብ ምን ያክል ገንዘብ ቀረ በማለት በጣም ያን ገንዘብ ስለሚፈልገው ስለሚወደው ብዙ ጊዜ ይቆጥረዋል ማለት ነው። እግዚአብሔር አምላካችን ደግሞ የሰልጅ በጣም ስለሚወደነ ስለሚያፈቅረን ምን ያክል እንደሆነ ሁሌም ቢሆን ይቆጥረናል ማለት ነው። እንደው ገንዘብ ብቻም ሳይሆን እንደው በጣም እንቁ የሆነ ወርቅ ከኪሱ ዞ ቢሄድ ጧት ተነስቶ ቻለች የለችም ብሎ እንደገና ወጥቶ እንደሚቆጥራማ ይቆጥራታል። ቢዱ ከእግዚአብሔር ደግሞ ልክ እንደዛ ነው። ሁሌም ቢሆን እንደዚህ ነው። የእስራኤል ህዝብ የሚያየው የሰልጅ በጣም በወርት ዘዳግም ምዕራፍ 14 የተጻፈው ምንድነው? ባኒም አተም ላሸም ለኪኸ የሳልዮች እናንተ የሳልዮች ናችሁ እና የሳልዮች እናንተ የእግዚአብሔር ልጆች ናችሁ የኔ ልጆች ናችሁ ተጽፏልና እኛ የእግዚአብሔር ልጆች ስለሆንን እግዚአብሔር ሁሌም ቢሆን ይቆጥረናል። እና አሁን እዚህ ውስጥ በዚህ ፓራሻ ላይ ስንመለከት በሚውሃድ በመጀመሪያው ፓራሻው ሲከፍተው ያው የምናነበው ከኦሪት ዘኍልቍ ምዕራፍ 1 እስከ ምዕራፍ 4 እስከ ግማሽ ይሆናል። ምዕራፍ 4 ያው እዚህ ጋር እንደምናየው ምዕራፍ 4 እስከ ቁጥር 20 ነው የምናነበው በዚህ ፓራሻ። እና በዚህ ፓራሻ በረም አርጎ እንግዲህ የቁጥሩ ብቻ ሳይሆን የሰው ልጆች በምድረ በዳ በነበሩበት ጊዜ እንዴት ሲጓዙ እንደነበር በጣም ያስገርማል። በረም አርገን ውስጡን ስንመረመር ነው ስንማረው በጣም ያስገርም ነበር ምን ያክል ታምራቶች እንደነበሩ በምድረ በዳ ሲጓዙ እንዴት ነው የተጓዙት። ማለትም እዚህ ጋር አሁን እንደምንረዳው ከመሃላቸው ምሽካን ነበር ተንቀሳቃሽ በተገን በደክስ በተመረክ እግዚአብሔር ማደሪያ ማለት ነው። ቢዱ ከእግዚአብሔር ኦይል ሞይድ የሚባለው እሱ ምን የሚለው በአሱሊ ምክዳሽ ሸካንቲ በተውሃ ያን ስሩልኝ ይሄን በተመደስሩልኝና ከእናንተ ጋር ኖራለሁ ብሎ እግዚአብሔር ለከችን አዘነናል። ያን እንግዲህ ምሽካኑ ከተሰራ በኋላ ያን እንግዲህ ያ ምሽካን ከመሃል ላይ በመሆን ከዛ በኋላ ከበዛ በአራቱ ጎን ደግሞ የሌዊ ልጆች ነበሩ። የሌዊ ልጆች እግዚአብሔር መረጣቸው ናቸው። ለምንድን ነው የዛን ጊዜ እስራኤል ልጆች ሁሉ ለጥጃ መስል ሲሰግዱ ማለት ነው ሌዋውያን አልሰገዱ ነበር። ከዛን ጀምሮ ሌዋውያኖች ተመረጡ። ያው እንግዲህ ሙሴም የሌዊ ዘር ነው፣ አሮን ደግሞ ካህን ተብሎ ተሹሟል። የትልቁ ኮሄን ጋዶል ነው። አሁን እነሱ የሱ የሌዊ ምሽባዎች ቤተሰቦች ማለት ነው ምሽካኑ ከእምጻ ላይ ከዛ ላይ መሃል ላይ ሆኖ እነሱ ደግሞ በአራት ጎን ይሆናሉ። ከዛ በኋላ የሰልዮች ደግሞ 12 ነገዶች ከነሱ በኋላ እንደገና በአራት ጎን ሆነው ማለት ነው። እያንዳንዱ ነገድ የራሱ የሆነ ባንዲራ ነበረው። አሎታ አርማ አሁን በአክብሪ አርማ ነው አይደል? አርማ አሁን እነዛ ነገዶች እንዴት እንደነበሩ አሁን ለምሳሌ እዚህ ጋር የተጻፈው ምንድነው? ይሁዳና ይሳኻር በዝብሎ በሚዝራህ ነበሩ ማለትም በምስራቅ ነበሩ። እንደገና ደግሞ ሮቬን ሽሞን እና ጋድ በደቡብ ነበሩ ማለት ነው። እንደገና ደግሞ ምናሸ ቤንያሚንና ኤፍራይም እነሱ ደግሞ በምዕራብ ነበሩ። አሸር ናፍታሊና ዳን ደግሞ በሰሜን ነበሩ ማለት ነው። እነሱ እንግዲህ ነበሩ ሲንል ያው እንግዲህ ሁሉ ጉዞ አለ። ከጉዞ በኋላ ደግሞ እረፍት አለ፣ ያርፋሉ። አሁን የዛን ጊዜ ሲያርፉ ብቻ አይደለም እንደዛ ሆኖ የሚሄዱት
ሲያርፉ ብቻ አይደለም እንደዛ እንደዚህ ሆኖ የሚሆኑ ሰደሩ ማለት ነው። እላ ሲጓዙም እንደዛ ነው የሚጓዙት። በጣም ትልቅ የሆነ ታምር ነው። እና ሰባት ደግሞ ደመናዎች ነበሩ፣ አምደ ደመናዎች የሚጠብቋቸው ማለት ነው። አንደኛው ከላይ፣ አንደኛው ከታች፣ አንደኛው በሰሜን በምዕራብ፣ በሰሜን በደቡብ በምስራቅና በምዕራብ፣ እንደገና አንደኛው ደግሞ በፊታቸው ይሄዳል። ሰባት የሆኑ ደመናዎች ማለት የእግዚአብሔር እነዛ ደመናዎች የሚያስገርመው ምንድነው? የሰው ልጆች አሁን ለምሳሌ በተራራው ላይ ሲሄዱ፣ ተራራ አለ፣ በጣም ትልቅ ተራራ ነው። አሁን እዛ ውስጥ ወጣቶች አሉ፣ ሽማግሎች አሉ፣ ልጆች ህፃኖች አሉ፣ በጣም ህፃኖች አሉ። አሁን እንዴት አድርገው አቅመ ደክሞች አሉ፣ እንዴት ነው እዛ የሚሄዱት? ግን እግዚአብሔር አምላካችን ታምር ሲያደርግ እነዛ ዳመኖች የእግዚአብሔር ዳመኖች ስለነበሩ ያን ተራራ የነበረውን ሜዳ ያደርጉታል። ሸለቆ የሆነውን ጉድጓድ የሆነውን ደግሞ ቦር የሆነውን ያው ሁሉም ማለት ነው በደንብ አድርገው ይሰዱታል። መንገዱነን የሚያዘጋጅ ደመና ነበር ማለት ነው። ብዱክ ያ ይሄ ሁሉ በታምር ምን አይነት ታምር እንደነበረ የሚያሳይ ነው። በዚህ መጽሐፍ ውስጥ የምንመለከተው ምን ያክል ታምሮች እንደነበሩ ያው መናውን እንዴት በእግዚአብሔር አምላካችን ማለት ነው መናውን አውርዶ መናውን እንደበሉ ሚሪያም እንደነበረ በምድረ በዳ ላይ ማለት ነው የሚሪያም ምንጭ የሚባል አለ። እንዲሁም ደግሞ እነዚያ ደመናው የሚሪያም ስንል የሙሴና የአሮን እህት ማለት ነው፣ ትልቅ እህታቸው። በዲዮክ ትልቅ እህታቸው። ይህ ሁሉ የሚጠቅስ ነው ማለት ነው። እዚህ ጋር ደግሞ ከዚህ ስንመለከት ደጌል የሚለው ደግሞ አርማ ምንድን ነው? አርማ የሚለው እያንዳንዱ ነገድ የራሱ የሆነ አርማ ነው። በጣም ያስገርም ነገር ነው። ትልቁ ካህን እንደ አሮን አይነቱ የነበረው ካህን ማለት ነው 8 አይነት ልብሶችን ይለብስ ነበር። ከዛ ውስጥ አንዱ ልብስ ምንድን ነው? ከሆሸን ከሚባለው ላይ ማለት ነው ከዚህ ሀደረት ላይ የሚያስቀምጠዋል። ከዛ ሀደረት ላይ የሚሆነው እያንዳንዱ ምንድን ነው? እሱ የእስራኤል ልጆች ሁሉ ወክሎ ጸሎትን ሲያቀርብ ሁሉ ነገር ሁሉ የሚያደርገው ሁሉ የእስራኤል ልጆችን ወክሎ ስለሚጸልይ ማለት ነው ወደ እግዚአብሔር የሚቀርብ በአስተሰረይ ቀን በጣም ቅዱስ በሆነው ቀን ማለት ነው። በዛችን ቀን ብቻ ነው የሚገባ ያ ትልቁ ካህን ማለት ነው። እና ግን ያን ሁሉ ሲገባ የሰርቪቹ ሁሉ ወደ ቅዱስ ቅዱሳን ቦታ ኮደሽ ኮደሽ ወደ ቅዱስ ቅዱሳን ከሚባለው ቦታ የሚገባው በአመት አንዴ ብቻ ነው። ግን ያን ሁሉ የሰርቪዎችን ሁሉ ወክሎ ነው የሚሄድ። እና የሰርቪዎች ደግሞ 12ቱ ነገድ 12ቱ ነገዶች እያንዳንዳቸው እግዚአብሔር እንዳዘዘው ማለት ነው የራሱ የሆነ እንትን ድንጋዮች ነገሩ ነበሩ እዛ ውስጥ ላይ ማለት እንደ ድንጋይ ናቸው። እና እያንዳንዱ የራሱ የሆነ ያንዳንዱ ነገድ የራስ የሆነ ድንጋይ አለ። ያ ድንጋይ ደግሞ የራስ የሆነ ቀለም አለው፣ ጸብ አለው። አሁን ደግሞ ደንጌል ደግሞ ድንጋይ ስንል እንቁ የሆነ ቪዲዮክ ዝምሎ ድንጋይ ሳይሆን በጣም ውድ የሆኑ ድንጋዮች ማለት እንቁ እንዳልማዝ እንደሆነ ይሆናሉ። እንደዛ አይነት ድንጋዮች ማለት በጣም ነዛ ላይ 12 ነገዶች እንትን ያሉበት ማለት ነው። ከትልቁ ዋናው ካህን እዛ ላይ ያን ያደርገዋል ከደረቱ ላይ ማለት ነው። እና እያንዳንዱ ነገድ የራሱ የሆነ ቀለም አለው። የህዛሽ እነዛ በጣም የተከበሩ የሆኑ ድንጋዮች የራሳቸው ቀለም አላቸው። አሁን ደጌል ደግሞ አርማ ሲሆን ደግሞ አርማቸው ከዛ ላይ እንዳለው ነው ማለት ነው። ሀደራት ተመሳሳይ ነው ከትልቁ ካህን ላይ ማለት ነው። እንዳለው ከደረቱ ላይ እንደሚያደርገው ላይ ማለት ነው የህዛሽ ያለችው ቀለም ለምሳሌ የይሁዳ ዘር የሆነ የራስ የሆነ ቀለም አለው ከካህኑ ላይ የሚያደርግ ከትልቁ ካህን የሚያደርገው ማለት ነው። ከዛ አርማውም ልክ እንደዛ አይነት ነበር ማለት ነው። እና ምንድን ነው ይህ ደጌል የሚለው እግዚአብሔር ይህ እያንዳንዱ አርማ እንዲኖረው ያደረገው ለምንድን ነው? ሳሰንዶን ልቀውንቶች እግዚአብሔር አምላካችን ማለት ነው ለእስራኤል ልጆች በሰማይ በሮችን ከፍቶ መላእክተኖችን ያሳያቸዋል። መላእክተኖችን ሲያዩ ያንዳንዱ የራሱ ናሱ ድጋሊም ያንዳንዱ በቃ ራሱ የራሱ የሆነ አርማ አለው። አሁን ይህ ነገር ሲያዩ የሰው ልጆች ኒትአፉ ለአሶ ድጋሊም እነሱም ዋው እንደዚህ መላእክተኖች እንደዚህ ከሆኑ እኛ ስለምን እንደዚህ አይነት የራሳችን አርማ የለንም በማለት በጣም ትልቅ የሆነ ፍላጎት ነበራቸው። አሁን ይህን ፍላጎት ሲኖራቸው እግዚአብሔር አይን ይህን የምትፈልጉ ከሆነ ችግር የለም ጋማኒ እናንተንም ልክ እነሱ አርማ እንዳለች ሁሉ የራሳቸው አርማ እንዲኖራቸው አደርጋለሁ። ለምንድን ነው እነሱ የፈለጉት አርማ እንዲኖራቸው የፈለጉት ለምንድን ነው? ለምን ከሰማይ ያሉ መላእክታኖች ሁሉ እግዚአብሔር የፈጠራቸው መላእክታኖች ሁሉ አርማ የራሳቸው የሆነ ተግባርና አላማቸው ነው። እያንዳንዱ መልአክ የራሱ የሆነ አላማ የራሱ የሆነ ተግባር ነበረው እግዚአብሔር የፈጠረው። የሽሉ ኮል የካደሽ ነው ተሽሊኮት ቸሎ አንደኛው ለምሳሌ አንደኛው መልአክ የሚያደርገውን ሌላኛው መልአክ ማረግ አይችልም። እያንዳንዱ የሆነ የራሱ የሆነ ተግባርና የራሱ የሆነ አላማ ስራ አለው እግዚአብሔር የፈጠረው።
የፈጠረው ማለት ነው እና የሳዲዮች ደግሞ ይሄን ነገር ሲያዩ እኛም ያንዳንዳችን የራሳችን የሆነ ታፍኪድ የራሳችን የሆነ አላማ የራሳችን የሆነ ልዩ ሆነ መለዮ እንዲኖረን እንፈልጋለን የሚል ነበር ምኞታቸው እዛ እግዚአብሔር አምላካችን ምን አለ ችግር የለም እንደ መላእክታኖች መሆን ትፈልጉ ከሆነ እያንዳንዱ ሰው የራስ የሆነ አላማ የራስ የሆነ ታፍኪድ የራስ የሆነ ስራ የራስ የሆነ ተግባር ይኖራል በማለት ይሄን እግዚአብሔር አምላካችን ይሄን ተቀብሎ እያንዳንዱ አርማውን ተቀበለ ማለት ነው። ይዞ እንቀሳቀሳል ማለት ነው። እሺ እንግዲህ ካፍታ በኋላ ደግሞ እንመለሳለን። ክብራትና ክብራን ተመልካቾቻችን ከአፍታ በኋላ እንመለሳለን። እናንተም አብራችሁን ቆዩ። ክብራትና ክብራን ተመልካቾቻችን እናንተም አብራችሁን ቆይታችኋል። እኛም ከዚህ ትምህርት ከተከበረው ራብ ጋር በመሆን ትምርት እየተማረን እንገኛለን። እንግዲህ ተመለሰናል፣ ካፍታ በኋላ ተመለሰናል። ቀደም አስቀድመን ትምርት የሰጡን ስለ እስራኤል በመድረ በዳው የነበራቸውን እንቅስቃሴ እያንዳንዱ ነገር የነበረውን አርማውን ይዞ እንዴት እንደሚንቀሳቀስ ያን በሙሉ ያው ለማማር ይችላል። አሁን ደግሞ ከዚህ ላይ የሚጨምሩት ካለ ትንሽ ወደዛ በመግባት ከዛ ደግሞ ስለ አባቶች ትምርት ወይም ደግሞ ፕርኪያቦትና ስለ መከር ባለም እንገባለን። እንግዲህ መድረኩ የሱ ነው። ኦኬ አዝ ትንሽ ቀድም ከቆረጠበትን ጨምር እንቀጥልና እንግዲህ ሚያስ ትንሽ ያየነው በቀድም ማለት ነው። ቀድም ያየነው ምንድነው አንድ ሰው በዚያ ደግሞ ሲኖር እንዴ እኔ ዝም ብዬ ሰው ነኝ አላማ የለኝም አላማውን ካላወቀ ማለት ነው በዚህ ዓለም ውስጥ የመኖር ፍላጎት የለውም ጭራሹን አላማ ከሌለው ማለት ነው። ግን እግዚአብሔር አምላካችን እያንዳንዱ ፍጥሩ ሲፈጥር በሚሆን የእስራኤል ልጆች እያንዳንዱ ሰው የራሱ የሆነ አላማ አለው። ይሄን ማወቅ አስፈልገናል። እግዚአብሔር ከዚህ ዓለም ካመጣነ ከዚህ ዓለም እንድንፈጠር ካደረገን ከዚህ ዓለም እንድንመጣ ከፈጠረነ ማለት ነው ዝም ብለን አይደለም የመጣ ነው ማለት ነው። እያንዳንዱ ሰው የሆነ የራሱ የሆነ አላማ አለው። በሚሆን በእስራኤል ልጅ እያንዳንዱ አሳሎት ነገዶች ሁሉ የራሳቸው አላማ አላቸው። እና ደግሞ እኛ ኢትዮጵያውያን በተሳሎች ከኢትዮጵያ ስንመጣ የራሳችን የሆኑ ብዙ ተለያዩ ነገሮች ባህሎች አሉን፣ ሃይማኖትም ሁሉም ነገር ሁሉ ብዙ ነገሮች ከአዲስ ነገሮችን ይዘን መጥተናል ማለትም እና ይሄን ደግሞ ያሳየነ ምንድነው ማንነታችን ማወቁ በደንብ አድርገን ማወቁና ተግባር አለን አላማ አለን። እኛ እያንዳንዱ ሰው ልዩ እንደሆነ እግዚአብሔር አምላካችን ማለት ነው መልኩን ልዩ አድርጎ እንደፈጠረው ሁሉ የራሱ የሆነ ደግሞ አላማ አለው እና አላማችን ተግባራችን ማንነታችን በደንብ አድርጎ ማወቁ በጣም አስፈላጊ ነው ማለት ነው። ከዚህ በመቀጠል ደግሞ አሁን በፕርኪያቦት ስንሄድ ያው ፕርኪያቦት ማለት ያው እንደምናውቀው እግዚአብሔር አምላካችን የሚያዘነ በፓራሻት ኤሞር ከሚባለው ካለበብነው በፓራያው በኦሪት ዘሌዋውያን ማለት ነው የተጻፈው ምንድነው ኡስፋርተም ለኸም መኸረት አሸባት ሸባ ሸባቶ ትሚሞት ተየና ምን ማለት ነው። እንግዲህ የእስራኤል ልጆች ከወጡ በኋላ ከግብጽ ምድር ከወጡ በኋላ ያው እግዚአብሔር አምላካችን በሁለተኛው ቀን ጀምሮ በፔሳህ ማግስት ማለት ነው በፋሲካ ከዛ ሁለተኛው ቀን ጀምራችሁ 49 ቀናቶችን ቁጠሩና በ50ኛው ቀን ግን ያው የሻቮት በዓል ነው ተብሎ ተጽፏል። ሻቮት የሚባለው እንግዲህ ሀግማታን ተራተን ነው ተብሎ ይጠራል ማለት ነው። ወደሞ የመከርባል እንዳልከው ሀጋቢኮሪ እና 49 ቀናቶችን እንቆጥራለን። አሁን 49 ቀናቶችን የምንቆጥረው ለምንድን ነው? የሰርጆች በወጡ ከግብጽ ምድር በወጡበት ጊዜ አላሃራ ዘ ታውድነ ታዮሎኪ ማለት ደግሞ ከ50 ቀን በኋላ ሊቃውንቶች ሲያስረዱነ ታውድነ የሚለው 50 ቀን ነው። ከ50 ቀን በኋላ ያው እግዚአብሔርን እንደሚያገለግሉ ነው ከዛ ተራራ ላይ ብሎ ያዘዛቸው እና አሁን እንግዲህን ካወቁ በኋላ የሰርጆች ከዛን ቀን ለመድረስ በጣም ትልቅ የሆነ ጉጉት ስለነበራቸው እነዛን ቀናቶች ሁሉ ይቆጥሯቸው ነበር ማለት ነው። እና ከዛን ከቆጠሩ በኋላ በ50ኛው ቀን ኦሪቱን ተቀበሉ ማለት ነው። እና አሁን ፕርኪያቦት ኦሪቱን ለመቀበል ነው እንግዲህ ሲቆጥሩ የነበር ማለት ነው። ማለት እንግዲህ ኦሪቱን ለመቀበል ትልቅ የሆነ ጉጉት ስለነበራቸው አዝ ቀናቶችን ይቆጥሩ ነበር። ወይም ደግሞ በዚህ ቀን ከ50 ቀን በኋላ ኦሪት ተሰጣቸዋል ስለተባለ እነሱ ደግሞ እንዴ 50 ቀን መቼ ነው የሚደርስ ይያሉ በየጊዜው ይቆጥሩ ነበር ማለት ነው። በዚህ በየጊዜው ቀናቶችን ይቆጥሩ ነበር። እና አሁን ለምንድነው ፕርኪያቦት የሚለው ለምን ምንድነው ምን አገናኘው? ፕርኪያቦት የአባቶች ምዕራፍ ይላል ዘሚሽና ይወት አባል ምንድነው ግንኙነቱ? ይሄን የሚያስረዱን ለሊቃውንቶች ምንድነው 6 የሆኑ ምዕራፎች አሉ። እነዚህ 6 ምዕራፎች ማለት ነው ታላላቅ አባቶቻችን
ያው ከመጀመሪያ ደረጃ ፕርኪያቦት የሚጀምረው ሞሼ ኬበል ቶራ ሚሲናይ ሙሴ ማለት ነው ከሲናይ ተራ ኦሪትን ተቀበለ ምስታራ ለዮሹዋ ከዛ በኋላ ለኢየሱስ አስተላለፈው ያሱ ደግሞ ለስኬኒም ሽማግሌዎች ነበሩ ለነሱ አስተላለፈ እነዛ ሽማግሌዎች ደግሞ ለነቢያቶች ነቢያቶች ለአንሸክነዚ ታግዶላም ይባሉት አስተላለፉና ከዛ በኋላ እንዴት ኦሪት ማለት ነው ከሙሴ ጀምራ እንዴት እስከኛ ድረስ እንደምትወርድ የሚያስረዳ መጽሐፍ ነው ይሄ እና ይሄ ደግሞ ፕርኪያቦት የሚባለው ታላላቅ አባቶች ማለት ነው ራሳቸው ሲያደርጉት የነበረውና በጣም ትምርት አዘል የሆኑ ትምርቶችን የሚያስተምር ነው በሚውሃድ ኦሪታችን በሁለት ይከፈላልሽ የኦሪታችን ተዛዝ ማለት ነው በናዳም ለመቆም በናዳም ለኸበሮ በእኛና በእግዚአብሔር መካከል ያለ ይሆናል እና ደግሞ በእኛና በጓደኞቻችን መካከል ማለት ነው በሰዎች መካከል እና እዚህ ውስጥ ማለት ነው በ49 አሁን በየአመቱ ማለት ነው የዛን ጊዜ በርግጥ ኦሪትን የተቀበለው በ2448 ዓመተ ዓለም የኦሪትን እንግዲህ እግዚአብሔር አምላካችን እኛ የእስራኤል ልጅ አቆጣጠር ዓለም ከተፈጠረ ጀምሮ አሁን ከተፈጠረ ጀምሮ አሁን እኛ ያለ ነው 5784 ላይ ነው ያለ ነው ዓለም ከተፈጠረ ጀምሮ እና የእስራኤል ልጆች ያው ከ3400 ዓመት በፊት አካባቢ ነው ኦሪትን የተቀበሉ ነገር ግን በየአመቱ ታላላቅ ሊቃውንቶች ሲያሰዱና በየአመቱ እንዳዲስ ኦሪትን እንቀበላለን እኛ አሁንም በየአመቱ ኦሪትን ስለምንቀበል ራሳችን ዝግጁ አድርገን ለመቅረብ ፍርካቦት ይባለው በጣም ራሳችን በደንብ አድርገን መመርመር እንድንችል ከኛና እግዚአብሔር መካከል ያለው ግንኙነት በጣም የጠበቀ እንዲሆን በእኛና በጓደኞቻችን በባርንጆርጃችን ያለው ግንኙነት በጣም የጠበቀ እንዲሆን የሚያስረዳ መጽሐፍ በጣም የሚያግዝ የሚረዳ ስለሆነ እነዚህ በየሰንበቱ 6 ሰንበቶች ማለት ነው ሻቦት አሁን የሆኑ ሰንበት የመጨረሻው ነው ለምንድን ነው የመጨረሻው ምዕራፍ ነው ምናነበው የዛሬ ሳምንት ማክሰኞ ምሽት ማለት ነው ማክሰኞ ምሽት ያው ሻቮት ባሉ ስለሚሆን አስከዛ በፊት የምናነበው ስድስተኛው ምዕራፍ ይሆናል ስድስት ምዕራፎች አሉ ስድስተኛው ምዕራፍ እናነባለን እንግዲህ ይሄን ምዕራፍ ምናልባት ተመልካቾቻችን ድንገት እንዳይደናገሩ የምናነበው ያው በሰንበት ቀን ከሚንሃ ጾለት በፊት ወይም ከዛ በኋላ መሰለኝ ከሚንሃ በፊት ሊሆን ይችላል አንዳንድ በክነሰቶች ያው በክነሰት ነው የሚነበብ አንዳንዶች ደግሞ ከሸሃሪት በኋላ ጧት በሰመት ጾለት ካለቀ በኋላ ይማሩታል ወይ ደግሞ ከሚንሃ በኋላ እንግዲህ ዋናው ማንበብ ነው አመቻችተው ከን የራሱ የሆነ እያንዳንዱ በክነሰት የራሱ የሆነ ደብና ሀገል አዚ በዛን ጊዜ ያው በሰንበት ይማሩት እንማራዋለን ማለት ነው ይሄውን የመጨረሻው ፐረክ ነው የመጨረሻው ፐረክ የሚያስረዳነ የኦሪትን ሁኔታ ነው ኦሪት ምን ያክል ልዩ እንደሆነች ኦሪትን የሚማርሰው ምን ያክል ክብር እንደማገኘት እንደሚችል ኦሪትን የሚማርሰው እንዴት ምን ያክል ራስ ያንዳንዳችን ምን ያክል መስዋዕት ማድረግ ያስፈልገናል የኦሪት እግዚአብሔር ኦሪት ለመማር ማለት ነው አለምሳሌ መጀመሪያው የሚከፍተው ብለነው ሻኑ ኻኻሚን በልሾና ምሽና በመራፍ 6 ማለት ነው ባሩክ ሸበኻር ባህም ምሽና ተምራቢ ሜሮ ሜር ወላ ሰባቶራ ሊሽማ ዘኸሌድ ፈሪማርበ ኦሪትን በረምባርጎ ለእግዚአብሔር ብሎ ይማር እግዚአብሔር አምላካችን ኦሪትን እኛ እንድንማር ለልጆቻችን እንድናስተምር ለየተማረሰው ደግሞ ኢምላ ማርተ ተራ አርበ አልተክዚ ተበላ አትስማ ማለት ያንዳንዱ ኦሪትን ይማር ሰው ደግሞ ለራሱ ብቻ ሳይሆን የገን መብራት መሆን ያስፈልገው የተማረውን ነገር ማስተላለፍ ማስተማር ያስፈልጓልና የእግዚአብሔርን ቃል እግዚአብሔር ስላዝ እንዳዘዞኛል ብሎ የሚማር ሰው ማለት ነው ዘኸለ ድቫር ይማር በጣም ኦሪት በጣም ትልቅ ክብር ተሰጣዋለች በርግጥ አንድ ሰው በዚህ ዓለም ውስጥ ሲኖር ለክብር ሁሉ መሯሯጥ ያስፈልገው እንደውም ከክብር መራቅ ያስፈልጋል ነገር ግን ኦሪት ለእግዚአብሔር ብሎ ሲማር ያቺ ኦሪት ብዙ ክብር ታመጣለች ተሰጣዋለች ማለት ነው ከቱካን ኤላሸ ክዳይ ሃውላም ኩሎ ክዳይ ሁሉ ኤላሸ ኩላ ሃውላም ኩሎ ክዳይ ሁሉ ያለም ሁሉ ህዝብ ሁሉ ያን ኦሪትን ቃል የሚማር ሰው ሁሉም ሰው ከሱ ምክር ለመቀበር ይፈልጋል ሚክራሪያ አሁፍ ጓደኛ ወዳጅ እግዚአብሔር ወዳጅ ሆናል ወየበታማኮም እግዚአብሔር ይወዳል ሰዎችን ሁሉ ይወዳል በጣም ኡማልብሻቶ አናቫ ብዙ ክብር ብዙ ጥሩ የሆኑ ስነምግባሮችን ሁሉ ታለብሰዋለች ከመጥፎ ኃጢአት ሁሉ ታረቀዋለች ወደ እግዚአብሔር እንዲቀርብ ታደርጓለች ኦሪትን ብቻ ስንማር ሁሉም ነገር ከኦሪት የሌለ ነገር የለም ማለት ነው በእውነትም ይሄን በተግባር በመናይበት ጊዜ አሁን በርካታ ሰዎች ጥያቄ ሲኖራቸው ወደ ማን ነው የሚሄዱት ወደ ራፍ ደውለም ሊሆን ይችላል ወይም ደግሞ
ሄደውም ሊሆን ይችላል። የምክር በተለያዩ ነገሮች ምክር ያገኛሉ። እንደውም ወደ ቀሳውስት ወደዚያ በሚሄድ ይሄ ምንድነው ኦሪቱን ስለተማሩ ነው የሚለውን ሁኔታ የሚያሳይ ነው ማለት ነው። ሌላው እንግዲህ አሁን ማን ኦሪትን መማር ያለበት? ሀብታም ነው? ሀብታም ሆኖ ጊዜ ያለው ለምን እኔ ገንዘብ ስላለኝ ጧት ተነስቼ መሮጥ አያስፈልገኝም እኔ ቁጭ ብዬ እማራለሁ የሚል ነው ወይስ ዳውስ በየቀኑ ለለት ጉርሱ የሚሯሯጠው ሱም ኦሪት መማር አለም? እዚህ ጋር ስንመለከት አሁን እንግዲህ አሁን ሙሴ የሳሪዮችን 40 አመት መራቸው በምድረ በዳ የሳሪዮችን ሁሉ መሪ ሆኖ ብዙ ችግሮችን አልፎ የሳሪዮችን አስተዳድሯል። ነገር ግን ከእስራኤል ሀገር ውስጥ አልገባም። እሱን የቀየረው ማለት ነው ኢያሱ ነው። ኢያሱ ሙሴ ከሞተ በኋላ በመጻፈ ኢያሱ ወልደ ነው የምዕራፍ አንድን ብንመለከተው እግዚአብሔር አምላካችን ለኢያሱ ተገልጾ አንተ እኔ ምንም መፍራት አስፈልግም፣ ሀዛክ መማት ጠንክር፣ ከሙሴ ጋር እንደነበሩ ከአንተ ጋም እሆናለሁኝ። ነገር ግን እችን ኦሪትን ሙሴ ሲያከብራት የነበረችን ኦሪት እንዳተዋት በደንብ ባርገህ መያዝ አስፈልግሃል። እዛ ባ ይህ ነገር ሲለው ካለ በኋላ ሀጊታ ቦ ዮማን ቫላይላ ማለትም ሌትም ጠዋትም ቀንም ሌሊትም ማለት ነው። ይህን የኦሪትን ቃል ማለት ነው ተግተህ ተማር ያዝ የሚል ትእዛዝ ስላለ ይህን ራምባ የሚባል ትልቅ ሊቃውንት ሲያስረዳነ ማለት ነው ረቢ ሞሸ በና ማይሞን ቤርኮት ታልሙርቶና ሲያስረዳ ምንድን ነው የሚለው ፐረክ አለፍ አለኻ ኼት ምንድ ነው የሚለው እያንዳንዱ ሰው ሀብታም ይሁን ቢሆን ደሃም ቢሆን የታመመን ሰው ቢሆን ደግሞ አፊሉ ባሊ ሱሪም በጣም ብዙ ችግሮች ያለበት በጤናም በገንዘብ ብዙ ነገሮች ሊሆን ይችላል። ማንኛውም ሰው በቀንም በሌሊትም ቢያንስ ሌላው ነገር ቢቀር አንድ ሰዓት ሁለት ሰዓት መማር ባይችል 30 ደቂቃ 10 ደቂቃም ቢሆን በቀንም በሌሊትም የኦሪትን ቃል የመማር ግዴታ አለበት። ወደ ሰማይ ሲቀርብም አንደኛው ጥያቄ ሊቀመጥ ሲያሰርዱና በግማራ እንደተጻፈው ሃይም ካቫታ እቲም ላቶራ ኦሪትን ለመማር ጊዜ ወስናል ይሳለበቀ ተመልከት እንግዲህ አሁን እስኪ 24 ሰዓት አለን በቀን ከ24 ሰዓት ውስጥ ሎ ጊዜ የለኝም ማዘ ጊዜ የለኝም ለብዙ ነገሮች ጊዜ አለህ ለስራ ጊዜ አለህ ለመብላት ጊዜ አለህ ለመጠጣት ጊዜ አለህ ብዙ ነገሮች ለምንፈልጋቸው ነገሮች ሁሉ ጊዜ አለህ የእግዚአብሔርን ህግ ለመማር ጊዜ የለህም የመጀመሪያው ጥያቄ አይም የእግዚአብሔር ንግ ለመማር ጊዜ ወስነ ነበር ወይስ አልወሰንክም የሚል ጥያቄ ይኖራል ማለት ነው። እና ደሃም ቢሆን ሀብታም ቢሆን አሁን በዚህ ምሽን የተጻፈው ካሂ ዳርካሸል ቶራ ፓት በመላክ ቶኻል ኦማይን በምሶራት ይሽተ ፈላረስት ይሻን ወሐየት ሳር ትኽየ በቶራ ታሜል ማለት ነው። ለምሳሌ አንድ ሰው ምንም የማይበለው ቢኖር ዳቦን በጨው ነው መብላት የሚችል ወይስ ደግሞ ውሃ ብቻ ትንሽ መጠጣት ይችላል ወይ ደግሞ ምንም እንትን ፍራሽ የለውም መተኛት የሚችለው አልጋ የለውም መተኛት የሚችለው ከመሬት ላይ ቢሆንም ወይ ደግሞ ህይወቱ በጣም የተጎሳቆለ ህይወት ቢሆንም ኦሪትን ግን መማር አለበት በዚህ ደረጃ ላይ ቢኖር ማለት ነው። እንደዚህ አይነት እንደዚህ ሆናችሁ ኑሩ ሳይሆን አሁን ያለበት ሁኔታ እንደዚህ ቢሆንም ኦሪትን መማር ያስፈልጋል። ስለዚህ ሀብታም ሲሆን እማራለሁ ብለን አንዳንዴ ምንድነው ሰዎች የሚሆነው ብዙ ሰራና ወይም ደግሞ እስከ 40 ዓመት እስከ 50 ዓመት ድረስ ዝም ይሯሯጣለሁ ትምህርት ሳይሆን ስራ ብቻ ነው የምሰራው ከዛ በኋላ ምናልባት ሸምገል ሲል ቁጭ ብዬ እማራለሁ የሚሉ ሰዎች አሉ። ያኔ ወደ እግዚአብሔር እመለሳለሁ ብለው የሚያስቡ ማለት ነው። ስለዚህ ይሄ አስቀድማችሁ መማር መጀመር አለባችሁ ነው። ይሄ አንደኛ ደረጃ ማንኛውም ሰው በዚህ ዓለም ውስጥ ማለት ነው እግዚአብሔርያችን ነፍስ መቸን ይወሰዳት የሚያቅሰው የለም። ለከን ሚጋለዘ ንጉሰ ሰለሞን ይላል ኮልብ ጋደኻ ይወለቫኒም ሁሌም ልብስህ ነጭ ይሆን። ምንድነው ምንድነው የሚለው ሁሌም ቢሆን ከኃጢአት መራቅ ያስፈልጋል። ሁሌም ቢሆን ዝግጁ ሁነ አምላክን መጠበቅ ያስፈልጋል። ዛሬ ውሰድ ያችን ነፍስ እግዚአብሔር ነው ከሰውነታችን ያስገባል። ያችን ነፍስ ዛሬ ወሰዳት አይወሰዳት ማንም ስለማያውቅ ማንኛውም ሰው ሁሌም ቢሆን ራሱን በመመረመር ቀን በቀን ራሱን በማንጻት ከኃጢአት ለመንጻት ብዙ መጣር የኦሪትን ቃል መማር የኦሪትን ቃል መማር ከሆነ ሰውነታችን ሁሉ ይነጻል። ሰውነታችን ስል ነፍሳችን ትነጻለች፣ አስተሳሰባችን ይነጻል። የምናስበው ሁሉ ጥሩ ቀና ሆነ አስተሳሰብ ይሆናል። መጥፎ ቅናት መንፈስ መጥፎ አስተሳሰቦች ከአእምሯችን ይርቃሉ። ኦሪት ሰውነታችሁ ሁሉ ተቀድሰዋለች። ለኸን ኦሪትን መማር ሌት ቀቀ መማር ያስፈልጋል። የምንችለውን ያክል ቢያንስ ሌላው ነገር ቢቀር 30 ደቂቃ 20 ደቂቃ በየቀኑ ጧት ከዛ ምሽትም ብንችል በአሁኑ ዘመን ልማር ላለ ሰው
በሁሉም መልክ መማር ይቻላል። በአክላታ ከፈለገ በአክላታ፣ በቪዲዮ ከፈለገ በቪዲዮ፣ ሄዶ ከሹረ ተራ ኦሪት ከመስተማም ቦታ በአማርኛም በብራይስት በሁሉም ቦታ ኦሪት አለ። ከዛ በሰማይ በሚደርስበት ጊዜ አሎ ጊዜ ምንም ነገር እኔ ማንበብ አልችልም መጻፍ አልችልም ማለት ምንም እድሉ አላጋጠመኝም ቢል ምንም መልስ ያ ሁሉ መልስ በእግዚአብሔር ተቀባይነት ሊኖር አይችልም። እና ምንም ምክንያት ማግኘት አይቻልም። መማር ያስፈልጋል። ካልተማርነ ደግሞ አሚድራሽ ይካር ኪኪላማ ካልተማርነ የእግዚአብሔር ሕግ መፈጸም አንችልም። መማር ያስፈልጋል። በትክክል እንግዲህ ምንድነው አሁንም እንዳሉት ካላወቅነ ህግ ካላወቅነ ህግ መተላለፉንም አናውቅም ማለት ነው። ካልተማርነ ደግሞ ምን አይነት ጥፋት እንዳጠፋንም ማወቅ አንችልም። ካላወቅነ ደግሞ መጨረሻ ላይ ተጸጽተን መመለስም አንችልም የሚለው ነው። በጣም በጣም እናመሰግናለን። እስኪ አሁን ከማስታወቂያ በኋላ ደግሞ እንመለሳለን። ክብራትና ክብራን ተመልካቾቻችን ቆይታችሁ ከኛ ጋር ይሁን። ከማስታወቂያ በኋላ እንመለሳለን። አሁን ግን ማስታወቂያ ክብራትና ክብሯን ተመልካቾቻችን እንግዲህ ከእኛ ጋር ቆይታችሁ እንደሆነ ነው። አሁን ደግሞ ያው ከማስታወቂያ ተመልሰናል። ትምህርቱ እንደቀጠለ ነው። በተለይ የአባቶች ምዕራፍ ወይም ደግሞ የአባቶች ትምህርት በሚለው ላይ በዚህ ላይ በእውነት ብዙ ትምህርትን ማግኘት ችለናል። እና እዚህ ላይ የሚጨምሩት ነገር አለ? አሁን እዚህ ጋር ለመጨመር ትንሽ የፈለግኩት ያው ጊዜ ጥረት አንጻር ትንሽ መጨመር የፈለግኩት ያው በምዕራፍ 6 ሚሽና ቴት የተጻፈው አማራ ቢዮሲ በንኪስማ ታሪክ ነው። አጭር ታሪክ ፓማኻ ታይቲ ማለክ በደረህ ወፈገቢ አዳም ኻድ ማለት ነው። የሆነ ቦታ በመንገድ ላይ ይሄድኩ ያለ አንድ ሰው ከመንገድ ላይ አገኘኝ። በነታሊ ሻሎም የክዛርቲ ሎ ሻሎም ሰላም አለኝ። እኔም ሰላም ብዬ መለስኩለት። አማሪ ረቢ ሜዘ በኮማታ የት ቦታ ነው ያለው? የት ነው የምትኖረው ብሎ ጠየቀኝ። አማርቲ ሎ ሜር ግዶላ ሸልካኻሚም የሸል ሶፍሪማኒ ብዙ ጠቢባንና የኦሪትን ቃል የሚማሩ ሰዎች ካሉበት ቦታ ነው ያለው ይለዋል። አማርሊ ረቢ ረሱል ኻሸ ታዶር ይማኑ በምኮመኑ ወደ አረብ ከኛ ጋር መኖር ትፈልጋለህ? ቫኔተልኻ ኤለፍ አላፊም ዲናሬ ዛሃ ቫቫሊም ተውበቱ ማርጋሊዮት እኔ የሚያስፈልግህን ብርም ወርቅም ብዙ በጣም የተከበሩ ገንዘብን ማለት ነው ብዙ እሰጣለሁ፣ እንቆችን ሁሉ ነገር ሁሉ እሰጣለሁ እና ከኛ ጋር ትኖራለህ ብሎ ይጠይቋል። አማርቲሎ በኒ የማታኖ ቴሊ ኮልኬሴቭ ዛሃብ ቫቫሊም ተውበቱ ማርጋሊዮች ባውላም እኒዳር ኤላ በመኮም ቶራ የፈለገውን ገንዘብ ብሰጠኝ ወርቁን እንቁን አልማዝ ለምሳሌ የዓለም ሁሉ ንብረት ሁሉ ብሰጠኝ ማለት ነው ኦሪት ከሌለበት ቦታ አልኖርም። ኦሪት ካለበት ቦታ ብቻ ኖር የምንፈልገው ኦመር ባዝ ለፊ ሸበሻት በቴራቶ ሸላ ዳም እን ምላቪን ሎላ ዳም ሎ ኬሴፍ ብሎ ዛፍ ብሎ አቫኒም ቶቮቱ ማርጋሊዮት ለምን እዚህ ዓለም ይህ በጨም የፈለገ ገንዘብ ቢኖርህ 10 ቢኒያን ቢኖርህ ለምሳሌማ ያ ሁሉ ገንዘብ ያ ሁሉ ንብረት አንድ ሰው 10 ህንጻ ቢኖር ነው የፈለገ ህንጻ ቢኖር ማለት ነው ያ ሁሉ ነገር ቢኖረው ማለት ነው ከዚህ ዓለም ሲለይ ምንም ያን ሰው የሚሸኘው የለም የሚሰኘው የለም እላ ተራማ ሲምቶም ቢልቫድ ሰውን የሚሸኘው ኦሪትና ጥሩ ስራው ብቻ ነው። እላ ለመንሸነ ማር ንጉሰ ሰለሞን እንደሚያሰርዳነ በመጻፈ ምሳሌ ምዕራፍ 6 ከቁጥር 22 ላይ በይትኸልኸኻ ታንኸውታኽ በሾኽቤኻ ትሽሙር አለኻ ማለትም ስትጓዝም ስትሄድም በሀኪቶታ ኢትስኸኻ አፊሉ እንኳንስ አሁን በዚህ ዓለም ስንኖር ስንተኛም እንዲሁም ደግሞ ከዚህ ዓለም አንድ ሰው በሚለይበት ጊዜም ሲተኛም ማለት ነው በመቃብር ላይ በሚተኛበት ጊዜም የሚጠብቀው ማናት? ኦሪት ብቻ ናት። ያው በዚህ አሁን በእግሩም በሚሄድበት በሚዘዋወርበት ጊዜ ይጠብቀዋል። ከዚያም ህሞተ በኋላም ራሱ ከተቀበረም በኋላ ይጠብቀዋል ማለት ነው። መልካም ስራው ከዛው ይጠብቀዋል። እንደገና ደግሞ ወደ እግዚአብሔርም እያንዳንዱ ሰው እንግዲህ አይን ሯ ወዘን ሾማት በኩል ማሰኻ በሰፈር ንክታብ የሚላሉ ሊቃውንቶች በዚህ ይኸው በአባቶች ምዕራፍ ነው የእግዚአብሔር አይን ታያለች፣ ጆሮ ትሰማለች፣ የምትሰራት ስራ ሁሉ ደግሞ ሁሉ ነገር በእግዚአብሔር ዘንድ ትመዘገባለች። ከዛ ይጻፋል እና ከተመዘገበ በኋላ እዚህ ዓለም ያ ሰው ሲለይ ወደ እግዚአብሔር ፊት ይቀርባል፣ ወደ ፍርድ ይቀርባል። ፍርድ ላይ ሲቀርብ ጠበቃዎች አሉት። ማን ነው ጠበቃው? አሁን የሚቆየው የሚሆነው የዛሬ ሳምንት ከተማር ነው እያንዳንዱ ሰው አንዲት የሆነች ትእዛዝ ሲፈጽም ጥሩ መልአክ ይፈጥራል፣ ኃጢአት ሲያደርግ ደግሞ መጥፎ መልአክ ይፈጥራል።
አሁን እነዛ የፈጠራቸው ጥሩ መልእክተኞች ማለት ነው ከበዙ እዚህ ዓለም ሲለይ እነዛ አቅፈው ደግፈው አጅበው ወደ እግዚአብሔር ቦታ የሚወስዱት እነዛ ጥሩ መልእክተኞች ናቸው። ራሱ የፈጠራቸው መልእክተኞች ናቸው። በትዛዙ እና በኦሪት በተማረው ትዛዝ የተፈጠሩ ናቸው ማለት ነው። በመጥፎ ስራ ደግሞ በጣም የሚመዛ ከሆነ ደግሞ እግዚአብሔር የተላለፈው ኃጢአቱ የሚመዛ ከሆነ እነዛ መጥፎ መልእክተኞች ናቸው አጅበው የሚወስዱት ማለት ነው። ለኸን ከዚህ ጋር የሚያስረዳን ምንድነው? ኦሪታችን በዚህ ዓለም ብቻ ስንኖር በቀብር ብቻ ሳይሆን እንደገና ወደ እግዚአብሔር ቦታ ስንሄድ ወደ ፍርድ ቦታ ስንሄድም እሷናት መጠብቀን እሷናት ጠበቃ ሆነት ምቆምልን ጥሩ ስራችን ነው ጠበቃ ሆኖ ምቆምልን ማለት ነው። ለኸን ራቢ ዮሲ በን ኪስማ ያስረዳን ምንድነው? ኦሪት ከሌለበት ቦታ የፈለገውን ገንዘብ ብሰጠኝ ይሄ ጊዜያዊ ነው ሐላፊ ነው እና ምንም ጥቅም የለውም። እዚህ ዓለም ከተለየው በኋላ ምንም ነገር ሊጠቅመኝ አይችልም። ሌላ ቦታ ላይ ደግሞ ራቢ ታርፎ የሚባል በማሰከት ቅዱስ ሲያስረዳ ምንድነው? የፈለገውን ትምህርት ብናስተምር ምንም ጥቅም የለውም። ልጅህን ግን ኦሪት ምታስተምር ከሆነ ለዘላለም መተዳደር ይቻል በዛ ኦሪት። ሲሸመግልም ራሱ 90 ዓመት ሆኖት ከዚህ ዓለም ከመሞት በፊትም ራሱ ኦሪትን ማስተማር ይቻል። የኦሪትን ህግ የተማረ ሰው ማለት ነው። ፕሮፌሰር ቢሆን ከሸመገለ በኋላ ፔንሲያ ከወጣ በኋላ ምንም ላይጠቅመው ይችላል። ከዚያ በኋላ አይሰራበትም ማለት ነው። ከምቪዲዮ ነው። ይሄ ግን በየጊዜው እስኪሞት ድረስ ከለተሞቱ ድረስ የኦሪትን ቃል እያስተማረ የተዳደረባታል። በጣም በጣም ገርማት ትልቅ ትምህርት ነው እና በዚህ ላይ እንግዲህ ይህን ትምህርት እያያዝነ ነው። ከዚያም ቀጥሎ ደግሞ በየሳምንቱ የምትመጣው እንግዳይቱ ኦሪት ማለትም ሰንበትም አለና ሰንበትን በተመለከተም ደግሞ የሰንበትን አቀባበል በየጊዜው በእውነት እንደ አዲስ ነው። አዲስ እንግዳ ነው ሁልጊዜም የምናየው። በተለይ ከአሁኑ ያለንበትም ሁኔታ የቀኖችን አቆጣጠር ኦሪቱን ስትንቀበል ድረስ እንደገናም ደግሞ ሰንበትን በተመለከታለና ሰንበትስ እንዴት ነው? በሰንበት ለም ሁልጊዜ ጥንቃቄ ይደረጋል። ሰንበትን እንደዚህ በትክክል ተቀበሉ፣ በሰንበት ቀን ስራ ይሰራም፣ በሰንበት ቀን ዝግጅት ማድረግ አለባቸው፣ አስቀድመን መግዛት ያለብን መስራት ያለብን ይህ ሁሉ አለና ሰፊ ነው። እና እንዴት ነው ሰንበት የምንቀበለው? ሰንበት አቀባበል በእውነት ሰንበት ትልቅ የሆነች እንግዳችን ናት። በየሰንበቱ በየሳምንቱ የምትመጣ ናት ማለት ነው። እና አብዛኛው ጊዜ በየሳምንቱ ስለምመጣ እንደ ቀላል አድርገን ልናያት እንችላለን። ግን በደንብ አድርገን ስንመለከት ሰንበት ከዮም ኪፑርም ከሁሉም በላይ የበላይ ሰንበት ናት። ሰንበት በእግዚአብሔር ዘንድ ኦትሪ በኒውቨንህ በእኔና በእናንተ መካከል ትልቅ የሆነች ምልክት ናት እና አንደኛ በእምነት የእግዚአብሔር ጋርነት ትስስር የሚታወቀው በሰንበት ነው። ስድስት ቀን ሰርቼ በሰባተኛው ቀን ያረፍኩባት ቀን ናት። እግዚአብሔር ራሱ አርፏል። ሲያርፍ እግዚአብሔር ያረፈው ለምንድነው? ደክሞት አይደለም፣ ለእኛ ምሳሌ ለማሳየት ነው። እና ሰንበትን ማለት ነው እኛ በየቀኑ ማለት ነው ስንቆጥር ራሱ ዮም ኢሃድ በሻባት ማለት ሰንበትን አስተዋሰን ነው። ዛሬ አንድ ቀን ነው ከሰንበት ጋር ማለት ነው። ዛሬ ሁለት ቀን ነው፣ ዛሬ ሶስት ቀን ነው እያልን በጸሎት ራሱ ሊቀን እንጸልያለን። ሁሌም ቢሆን ሰንበት እንድናስተዋስ ማለት ነው። እና አሁን ለምሳሌ ሲያስረዱ ሊቃውንቶቻችን ሳሰዱም ያሉ ከሰንበት ጀምሮ ያ ሰንበት ማለት ነው እስከ ማክሰኞ ድረስ ያው ባለፈው ሰንበት ነው። ከሮብ ጀምሮ ደግሞ እስከሚመጣው ሰንበት በደንብ አድርገን ሁላችን ሁሉም መሯሯጥ ያስፈልገናል፣ መዘጋጀት ማለት ነው። እና ክቦዳ ሻባት የሚባለ ኦነግ ሻባት የሚባለ ክቦዳ ሻባት ማለት ሰንበትን ለመቀበል የምናደርገው ሁሉ ጥረት፣ ልብሳችን ማጠቡ፣ ሰውነታችን ማዘጋጀቱ በደንብ አድርገን ማዘጋጀት ሲባል ደግሞ ልብሱ ማጠብ ምናምን ብቻ ሳይሆን መንፈሳችን ማዘጋጀት ያስፈልገናል። በደንብ አድርገን ሰንበትን ለመቀበል የሰንበትን ቅዱስነት ለመረዳት ከፈለግን ሰንበት የሚጠበቅበት ቤት የታወቀ ነው። አብዛኛውን ጊዜ ከአርብ ስንገባ የሆነ ቤት ታውቃለህ፣ እዛ ቤት ሰንበት መጠበቁና አለመጠበቁን። ሰንበት የሚጠበቅበት ቤት ቤተሰብ ሁሉ ነው የሚሯሯጥ። አንድ ሰው ብቻ ወይም ሚስትየዋ ብቻ ባልየው ብቻ ሳይሆን ልጆች ሁሉ ይሯሯጣሉ። ለምን? እያንዳንዱ ልጅ የራሱ የሆነ ስራ መቀበል ያስፈልገዋል። አንደኛውን ያሪ ኮቴክኒያር አንደኛው እያንዳንዱ ልጅ መስማ መስጠት ያስፈልገናል። ለምን ያን ነገር የሆነ ነገር ስናደርግ ለምሳሌ ኖጸር ቴና ዮሃል ፕሪያ ደግሞ ምን ማለት ነው? አንድ ሰው የሆነ ነገር ሲጥር በጣም ስትለፋ ስትፈጋ ከዛ በኋላ ለሰንበት ብለህ የምን ብዙ ስትጥር ማለት ነው በሰንበት ላይ ስንደርስ ምን ያክል ቅዱስ እንደሆነች
እንረዳለን። ዝግጅት ያስፈልጋል ማለት ነው። ዝግጅት ከሌለ ምን ያክል ሰንበት ቅዱስ መሆኗን መረዳት አንችልም። ኦነግ ሸባት የሚለው ደግሞ በሰንበት ቀን መብላት መጠጣት፣ ምርጥ ምርጥ የሆኑ ምግቦችን መጠጦችን በደንብ ከሰንበት በፊት በመዘጋጀት በሰንበት ተቀምጠን ያ ሁሉ የተያበሰለውን ሁሉ ምግብ በደንብ አድርገን መመገብ መብላት እና ያ እንግዲህ ስንበላ ሶስት ማዕዶችን በሰንበት ስንበላ ትዕዛዝ ነው። ይበልተን እግዚአብሔር ስለዛ ሁሉ ትልቅ ሆነ ደሞዝ ይሰጠናል። ስለምን በላውኛ ስለምን በላ ማለት ይበልተን ትልቅ ሆነ ደሞዝ ደሞ እንቀበላለን። በእውነት ይህንን ቤተሰብ ሁሉ ሰንበትን የሚጠብቅ ቤተሰብ ሁሉ ነው። በጠዋተን አላደል ሚሯሯጥ የሚሰራ እያንዳንዱ ራሱን የቻለ የሆነ የስራ ድርሻ አለው። ያንን እየሰራ ተግባራዊ ያደርጋል። ይህ ሆኖ እያለ ደግሞ አንዳንዴ ምናልባት ከትምህርት አንጻር ሊሆን ይችላል ወይም ከሌላ አንጻር፣ በተለይ ልጆች ለምሳሌ ደክሞኛል ሲታዘዝ እንኳን ሱቅ ሲባል አይ ደክሞኛል አሁን አልሄድም ጭራሽ ማይሄዱ ልጆችም አሉ። ከወላጆችም ለምሳሌ አሁን ሴቶች የስራ ድርሻቸው ሆኖ ጧት አንዳንዴም አሙስ ማታ እስከ ጧት ድረስ አይተኙም፣ እስከ አርብ ጧት ድረስ። ጧት ደግሞ ስራ ሊሄዱ ነው፣ በቃ ሲያበስሉ ምን ሲሉ ያድራሉ። ከዚህ ላይ ሲወንዶች የስራ ድርሻስ ይሄ ማለትም ለሰንበት ብለን የምንሰራው ለሰንበት ብለን ነው እንጂ ለሌላ ስላልሆነ እኛ ደግሞ ካልሰራን ሰንበትን ለመቀበል ትልቅ ክብር አልሰጠንም ማለት ነው። አሁን ትልቅ በግማር እንደተጻፈው በጣም ያስገርመው ነገር በጣም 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 ትልቅ ሊቃውንቶች ነው የነበሩ በእግዚአብሔር ዘንድ የኦርቶዶክስ ሁሉ ባርጎ ሁሉ አንድ ነገር የሚያውቁ በግማር የተጻፉ ሰዎች እንደተጻፈው ነው። እያንዳንዱ ሰው የሞተ ሰው ማስነሳት የሚችል ሰው ያነበረ በጣም ቅዱስ ሰው ያነበሩ። ግን እነዛ ላይ የተጻፈው ምንድነው? በድሮ ጊዜ ማለት ነው አንደኛው ድንጋይ እንትን ይወስዳል እንጨት ይፈልጣል፣ አንደኛው ሞሊያህታ ባሳር፣ አንደኛው እነዛ ታላላቅ ሊቃውንቶች እኛ የተከበርነን በጣም ታላላቅ ሰዎች ነን ብለው ምንም ነገር አናደርግ ማላሉ። እያንዳንዱ የራሱ የሆነ ድርሻ ነበረው። በጣም ትላልቅ ሊቃውንቶች ቢሆኑም ግን ሁሌም ቢሆን ቤተሰብ ሁሉ እነሱ ሁሉ ይሰሩ ነበር። ለምንድነው ዘህ ለሰንበት ክብረ ብለን ስንሯሯጥ ይህ ነው ዋናው ክብራችን ማለት ነው። እኔ የተከበርኩ ሰው ነኝ፣ እኔ ትልቅ ነኝ፣ እኔ ወንድ ነኝ፣ እኔ ለምሻ ብዙ ነገሮች ብለን ዝም ብለን ሴት ብቻ ታድርግ ባለቤት ብቻ ይህን ስራ ካታድርገው ብለን ዝም ምንል ከሆነ በፍጹም ይህ ክብር አይደለም። ክብር ማለት ለሰንበት ብሎ መሯሯጥ ነው። ለሰንበት ብሎ የሚሯሯጥ ሰው ክብር ያስፈልግ። ዋናው ክብር ለሰንበት ብሎ መሯሯጥ ነው ማለት ነው። እንግዲህ ክቡራት እና ክቡራን ተመልካቾቻችን፣ ወንዶችም ያው ስራ መስራት እንዳለብን ነው፣ ያም ደግሞ ለሰንበት ሲባል መስራት እንዳለብን ነው እየተማርን የምንገኘው። እንግዲህ ሰንበት ጊዜው በጣም ነው የሚሮጠው እና የሰንበትን አቀባበል በተመለከተ አሁን አንድ 3 ደቂቃ ነው የቀረን እና እዚህ እጠር ያለች መዝሙር ሰንበትን የምንቀበልበት በሰንበት ጊዜ የምንደሰትበት ከሶ ዘንድ አለ። ግን አሁን አንድ መዝሙር ተመት ይህን መዝሙር የተሰማሁት አረብ ቄስ ቤንያሚን ይባላል። ተለለ ከሰነ የሰማሁት ቄስ ቤንያሚን ተለለ። እኔ እንደባሰው ከሆነ ራሱ እሱ መሰለኝ የተጻፈው ቃላቶችን ማለት ነው። ይህን መዝሙር ዘምራለኝ። በእስራኤል ሁሉ ሰንበትን እንጠብቅ፣ ሰንበትን እንጠብቅ። እኛ ስንጠብቃት ስትጠብቅን ስትጠብቅን ለሚመጣው ሳምንት በቸር ያደርሰን፣ በቸር ያደርሰን። እኛ ስንጠብቃት ስትጠብቅን ስትጠብቅን ለሚመጣው ዓለም ምስክር ሆኝን፣ ምስክር ሆኝን። እሁድና ሰኞን ባንድ ላይ አጣምሮ፣ ባንድ ላይ አጣምሮ። ማክሰኞና ሮብን ባንድ ላይ አጣምሮ፣ ባንድ ላይ አጣምሮ። ሐሙስና ረብን ባንድ ላይ አጣምሮ፣ ባንድ ላይ አጣምሮ። ሰንበትን ሰጠነ መረቆ ቀድሶ፣ መረቆ ቀድሶ። ሰንበትን ሰጠነ መረቆ ቀድሶ፣ መረቆ ቀድሶ። ወይ በጣም በጣም ትልቅ መልእክት አለው። እንደገናም ደግሞ በጣም ደስ ይላልኝ እና ክቡር አራብ በጣም በጣም ነው የምናመሰግነው። እንግዲህ የሰንበትን ዝማሬውንም
ሁሉ ይዘናል። ምናልባት እንግዲህ ወደፊት እኛም እየተማርን አብረን ልንዘምር እንችላለን። እንግዲህ የሰንበትን አቀባበል በተመለከተ የፍታችን በቅርቡም ደግሞ የመከር ባለም እየቀረበ ነው። ያንን በተመለከተም ቀድም ብዙ ትምርትም ተምረናል። እንግዲህ አሁን አንድ ግማሽ ማለትም 30 ሰከንድ አለ። በዚህ ላይ እስካሁን የነበረው እነን ትምርት ትንሽ ማጠቃለል ይፈልጋሉ? ያው ስለሻባት ስላልነው ማለት ነው። እንግዲህ በእግዚአብሔር ዳታ ያሁኑ የዛሬ ሳምንት ማለት ነው ማክሰኞ ምሽት ያው ስንማር የምናደርበት በእስራኤል ሀገር ውስጥ ስንማር ነው የምናደር ሌሊቱን ሁሉ ያው ጸሎት ሄደን ምሽት እንጸልያለን። ከዛ በኋላ ሌሊቱን ሁሉ ስንማር ነው የምናደረው። ለምንድን ነው ስንማር የምናደረው? የሊቃውንቶች ሲያስረዱና የሰሊዎች ያ ሁሉ 49 ዓመቶች ከቆጠሩ በኋላ ኦሪት ሊቀበሉ ሰው እንቅልፋቸውን ተኝተው አደሩ። እንቅልፋቸውን ተኝተው ስላደሩ ያን ነገር ትኩል ለማድረግ ሌሊቱን ሁሉ ስንማር ለማስተካከል ማለት ነው። ለማስተካከል ሌሊቱን ሁሉ ስንማር ነው የምናደር የኦሪትን ቃል ስንማር እናድራለን። ከዛ ያው ሮብ ባሉ ነው ማለት ነው። ከማክሰኞ ጀምሮ ማለት ነው ምሽት ሮብ ባሉ ነው። እዛው ላይ የነዘሽላ ሻቦት። እሺ እንግዲህ እናመሰግናለን። እንግዲህ ከአፍታ በኋላ እንመለስና ማጠቃለያ ይኖረናል። ክብራትና ክብራን ተመልካቾቻችን እንግዲህ እምርቱ እንደቀጠለ ነው። እናንተም አብራችሁን ቆዩ። ከአፍታ በኋላ እንመለሳለን። እናንተም አብራችሁን ቆዩ። ክብራትና ክብራን ተመልካቾቻችን እንግዲህ ካፍታ በኋላ ተመልሰናል። ትምህርቱ እንደቀጠለ ነው። አሁን የማጠቃለያ 10 ደቂቃ አለን። ከተከበሩት ራብ ሞሸ እንዳልክ ማንደፍሮ ጋር ይሄንም እናጠቃላለን። እስቲ እንግዲህ አሁን ተመልሰናል። በዚህ ላይ 10 ደቂቃ የሚሆን አለንና እሱ ማስተላለፍ የሚፈልጉት መልእክት አለ መሆን ያለበት እስካሁን ከተማርነው ወጣ ያለ ለህብረተሰቡም ጠቃሚ ወይም ደግሞ እስካሁን የተማርነውን ደግሞ የማጠቃለያ የመጨረሻም ደግሞ በታሪክ መሰልም ወይም ደግሞ በሌላ ማስተላለፍ የሚፈልጉት መልእክት ካለ መድረኩ የእሱ ነው። በጣም አመሰግናለሁኝ። አሁን ከዚህ ውስጥ ከተማርናቸው ውስጥ ማለት ነው ትንሽ ያልጠቀስኩት ቅድም እንደነበር የሰሪዎች ማለት ነው ያው በምድረ በዳ በነበሩበት ጊዜ ከሲናይ ተራራ እስከሚደርሱ ድረስ ሁሉ ክፍፍል ነበር። በእነሱ መካከል ተሚዳ ማክሎኬት ነበር። በጣም ክፍፍል ነበር ማለትም ክርክር ነበር፣ ክፍፍል ነበር። እስከዚህ አይዋዋጡም ነበር ማለት ነው። ብዙ ፍቅር አልነበረም በእነሱ መካከል። ነገር ግን ሲናይ ተራራ የሚባለው ቦታ ሲደርሱ፣ ሲናይ ተራራ በጣም ያስገርማል። ሲናይ ተራራ የሚባለው ለምንድን ነው እግዚአብሔር እዛ ላይ የሰጠው ኦሪትን? ያቺ ሲናይ ተራራ ሌሎች ተራራዎች ነበሩ። ካርሜል፣ ታቮር የሚባሉ ነበሩ። በጣም ትላልቅና የሚያምሩ ቆንጆ ቆንጆች ተራራዎች ነበሩ። ግን ሲናይ ተራራ መላጣ የሆነ ተራራ ነበር። ምንም ደግሞ አነስተ ትንሽ በቁመት በጣም ትንሽ ነበር። ግን እግዚአብሔር አምላካችን ኦሪትን ከዛ ላይ መስጠት ወሰነ። ለምንድ ነው? ሌሎች ሁሉ ተራራዎች ማለት ነው እኛ በቃ ከሁሉ እንበልጣለን በማለት ራሳቸውን ከፍ ከፍ ሲያደርጉ እግዚአብሔር አምላካችን እነሱን ተዋቸውና ውናታን ማለት ነው ኦሪትን በሲናይ ተራራ ላይ ሰጠ። ለምን? እግዚአብሔር አምላካችን ጉረኛንና ትቤተኛን ኩራተኛን አለኝ እኔ ቆንጆ ነኝ እኔ ገንዘብ አለኝ የሚለውን ሰው አኒ በሁሉ አሁን ለድሩ በወታደራ አንድ ላይ መኖር አንችልም። ኩራተኛ ጋር እግዚአብሔር መኖር አይችልም። ኩራተኛ የሆነ ሰው ከእግዚአብሔር ጋር መኖር አይችልም ብሎ ይህን ነገር ከሲናይ ተራራ ሰጠ። አሁን ግን ከሲናይ ተራራ ይህን ነገር ኦሪትን ሲሰጥ ለመስጠት በሚወስንበት ጊዜ የእስራኤል ልጆች ትልቅ የሆነ ትምህርት ተማሩ። ለምንድን ነው እኛ አሁን እያንዳንዱ ሰው ለምሳሌ ክፍፍል የሚኖረው ወይ ደግሞ መጣላት አለመስማማት የሚኖረው ምንድን ነው? እኔ ካንተ በልጣለሁ፣ እኔ ካንተ በልጣለሁ፣ አንደኛው ቀንክ በአንደኛው ይቀናል። ብዙ አይነት ነገሮች አሉ። በዚህ ምክንያት አንድነት የለም ማለት ነው። በዚህ ምክንያት ነበር እና መጨረሻ ላይ ግን እግዚአብሔር አምላካችን ሌላዎችን ተራራ ከፍተኛ ተራራዎችና በጣም ቆንጆ የሆኑ ተራራዎችን እነዛን ትቶ በሲናይ ተራራ ኦሪትን ለመስጠት መወሰኑን ባዩበት ጊዜ ከዛ ሲናይ ተራራ ላይ ሲደርሱ ምን ተብሎ ተጽፏል? በኦሪት ዘጸአት ምዕራፍ 19 ላይ ከእዛ ላይ የተጻፈ ቫይኻን ሻም ይስራኤል ነጌዳሃር ቫይኻን ማዘ ቫይኻን ቫይኻን ማለት አንድ ሰው ነው። የእስራኤል ልጅ በአንድ ላይ ሆኖ ቆመ ማለት ነው። ቫይኻን ነው። ከዛ በፊት ቫያኻኑ አንድ ላይ ቆሙ ነበር የሚለው። አሁን ግን በአንድ በነጠላ አድርጎ የእስራኤል ልጅ እንደ ቆመ አድርጎ አንድ ሰው አድርጎ ህዝቡ በሙሉ እንዳንዱ ነው ቆመ ማለት ነው። ህዝቡ ሁሉ እንዳንድ አድርጎ ኦሪት ተጽፏል። ቫይኻን ይስራኤል ቫይኻን ሻም ይስራኤል ነጌዳሃር ራሽ የሚባሉት ቅድም ያስታወስኩት ራሽ የሚባል ኦሪት ነው የሚተነትልህ ታላቅ ሊቃውንት ምን ይላል?
ኪሽ ኻድ በለበ ኻድ ልክ እንዳንድ ለባቾ አንድ እንዳንድ ዘውክ ነው ቆም ሁሉጭም አሳሳባቸው በዛን ሰዓት የእግዚአብሔር ቃል ሲቀበሉ እግዚአብሔር ኦሪቲ ሲሰጣቸው ሁሉጭም አንዴላ ምንም አሳሳባ ነበርቸው አንቲ ተስተሳሰብ ብቻ የነበረቸው ኪሽ ኻድ በለበ ኻድ በዛን ጊዜ የሰርጆች ከደረሱበት ደረጃ ላይ ስካው ድረስ ምንም አልደረስንም የዛን ጊዜ የሰርጆች በጣም ትልቅ ደረጃ ደረሰዋል ለከን ከዛ ደረጃ ላይ ደረሰ ይችላል በምንድን ነበር አንድነት ስለነበረ ፍቅር ስለነበረ በጣም ተዋደው ስለነበሩ እና እግዚአብሔር አምላካችን ይላል እኔ ከእናንተ መፈልገው እንድትፋቀሩ እንድትዋደዱ ነው ይላል ከን ሀቮራት ሳቢም ፍራይም ሀናክሎ ነው የሰርጆች አፊሉ ባንድ ላይ ባደም ኮት ቢያመልኩ እግዚአብሔር ቢተውን ፍቅር ካለ እግዚአብሔር ብዙ ግዛት አያመጣም ብዙ ግዛት አያመጣም እና እግዚአብሔር አምላካችን በሌላ አኻብ የሚባል ትልቅ ንጉስ ነበር በዛ ንጉስ በጣም ከባድ ንጉስ ነበር የእግዚአብሔር ህግ አይከተልም ነበር ነገር ግን በነሱ ጊዜ ላሾናራ አልነበረም ሀመት የሚባል ነገር አልነበረም ራስ በራሳቸው ይዋደዱ ነበር ጦርነት ሲሄዱ በሁሉም ቦታ አሸንፉ ድል አድርገው ነበር የሚመጡት ሌሎች ግን እንደነ ህዝቅያ ዘመን በዛን ጊዜ ላሾናራ ምናምን ነገር በነበረበት ሰዓት ሁሉም ኦሪት ቢማርም ያኦሪት አላገዛቸው ማለትም እኛ ፍቅር ከለለን እግዚአብሔር ማያግዘንም ማለትና ዋናው ነገር እዚህ ውስጥ እኛ ትልቁ ከባድ ሁኔታ በእኛ ህብረተሰብ በሳይለስ እናየዋለን በሁሉም በሳይለስ ሁሉ የምናየው ምንድነው በእኛ መከፋፈል ነው በርግጥ ያንዳንዳችን መልካችን የተለያየ ነው ከሸምሽ ፈርጦ ፈኸምሽ ሆኖት ዞሚዞካ ዶተ ኸምሽ ሆኖት ምንድነው ያንዳንዳችን መልካችን እንደተለያየ ሁሉ አስተሳሰባችን የተለያየ ነው ግን አንድ ሰው የሱ አስተሳሰብ ከኔ ቢለይም ያን ሰውዬ በርንባርጌ አዳምጭ ያን ሰውዬ ማክበር አስፈልገኛል መጥላት አስፈልግ ያን ነገር የኔ አስተሳሰብ ነሱ አስተሳሰብ አንድ ስላልሆነ ብዬ ያን ሰውዬ መጥላት አስፈልገኝም እና አስተሳሰባችን የተለያየ ቢሆንም አንድ ላይ ሆነን ተፋቅረን መኖር እንቻለን ቤት ለልነ ቤተሰም ይባሉ ነበሩ በግማራ ስናያቸው ሁሉም ቢሆን አንድ አይነት አስተሳሰብ ነበራቸው በሁሉም ነገር መክሎኬት ነበራቸው ነገር ግን በግማራ ምን ተብሎ ተጽፏል እነሱ ግን አን ራስ በራሳቸው ይጋቡ ነበር ብዙ ክፍ በሃይማኖቱ በወሪቱ እነሱ የሚረዱት እንደዚህ አይነት ነው እነሱ የሚረዱት ብዙ አይነት ልዩነት ነበር ነገር ግን ይሄ ወደ ጥላቻ ወሰዳቸው ራስ በራሳቸው ይጋቡ ነበር ፍቅር ነበር ቢከፈል ቢኖርም ያስተሳሰብ ልዩነት ቢኖርም ብዙ አንድነት ነበር ፍቅር ነበርና ዋናው ነገር አንደኛው ትልቁ መስር ምንድነው ለአዲሱ ትውልድ የሚውሃድ በመት እኛ ህብረተሰብ ማለት የሚያስፈልገን ያሁኑን አይደለም እስራኤል ሀገር ውስጥ ማለት ነው የመጣነ ህብረተሰቦች ሁሉ እግዚአብሔር ተባረከ የተቀደሰ አምላካችን የዛሬ 50 ዓመትም የዛሬ 40 ዓመትም ቢመጣ አሁንም ቢመጣ እስራኤል ሀገርን ብሎ የመጣ ሰው እግዚአብሔር ያላደለው ሰው ነው እንጂ አገሩን አለቆ ወደ ውጭ ሀገር የሚሰደድ እግዚአብሔር እዚህ የመጣ ሰው ሁሉ ለመኖር ነው ህይወቱን እስራኤል ሀገር ውስጥ ለመመስረት ስለመጣ የዛሬ አሁን በአሁኑ ጊዜ ብዙ ራሳችን ላንጣጣም እንቻለን የዛሬ 20 አመት 30 አመት 40 አመት 50 አመት ግን ሁሉም ባንድ ላይ የሚሆን ይዋሃዳል አንድ ላይ ይሆናል እና ግን ከሆኑ ጀምረን እኛ ፍቅርን ማስተማር ያስፈልገናል ፍቅርን እናስተምር ከሆነ በልባችን ራሳችን መገናኘት ያስፈልገናል በርግጥ ብዙ ነገሮች ሊኖሩ ይችላሉ በህብረተሰብ አንደኛው ህብረተሰብ እንደዚህ ያደርጋል አንደኛው እንደዚህ ህብረተሰብ ያደርግ ይችላል አባል ግን የተለያየ አይነት ሁኔታ ቢኖርን አንድ ላይ ተቀምጠን ጠረጴዛ ላይ ተቀምጠን ችግራችን ምንድነው እስኪ ክብብር ካለ መቻቻል ካለ መከባበር ካለ ሁሉ ነገር መፍታት ይቻላል መከባበር ሲባል ደግሞ አንደኛው የሆነ አስተሳሰቡ ለየት ሲል ለለለለ ብሎ እሱን ዝም ማሰኘት ሳይሆን በደንባር ግን አዳምጠን እስኪ እንስማ እናዳምጥ ሆይ ያንዳንዱ ሰው ስናዳምጠው ከሱ ውስጥ ብዙ ነገሮችን ልንማርና አንዳንድ ጊዜም ሐሳባችንን ልንቀየር እንችላለን በደንባር ግን ማዳመጥ ያስፈልገናል ና ብዙ ትግስት ያስፈልጋል ትግስት ካለ ሰላም ፍቅር አንድነት አለ ሰላምና ፍቅርን አንድነትን ለልጆቻችን ጥለን ምን ይድ ከሆነ በሚኳዳ አባቶች እናቶች ማለት ነው ጥለን ምን ይድ ከሆነ ልጆቻችን ትልቅ ሆነ መሰረት አላቸው በእስራኤል ሀገር ውስጥ መሪዎች መሆን ይችላሉ ጥላቻን ግን አስተምራናቸው ምን ይድ ከሆነ ምንም ተስፋ አይደለም ማለት አዲሱ ተወልደ ማለት ነው ለከን አንድነትን ማብዛት ፍቅርን የሚያበዛ ደግሞ በእግዚአብሔር ዘንድ ፍቅር እንዲኖር ብዙ የሚጥር ሰው በእግዚአብሔር ዘንድ ትልቅ ሆነ መንግስተ ሰማያት ማግኘት የሚችል ሰውና ሰውን ማስማማት ሚያፋቅር ለም ያጣላ ሰው በእግዚአብሔር ዘንድ በጣም የተጠላ ነውና አንድነት እንዲኖረን ወያንዳንዳችን ወደ ፍቅር
መጓዝና ወደ አንድነት መራመድ ያስፈልገናል። እሺ እንግዲህ ተከበሩት ራብ ሞሸ እንዳልከ ማንደፍሮ በእውነትም ለህይወታችን ጠቃሚ የሆነውን አባባል ወይም ደግሞ መልእክት ነው ያስተላለፉልን። መሆን ያንደበትም እንደዚህ ነው። አባቶቻችን እንደሚሉት ብረትና ብረት ሲጋጭ ስለት ያወጣል። እንደገናም ደግሞ ሁሉም ባይስማማም ይሄኛው አንደኛው ሌላ ለየት ያለ ሐሳብ በሚኖርበት ጊዜ እንዲሁም ለየት ያለ የሆነ ሌላ ጥሩ ነገር ይፈጥራል። ስለዚህ አቋሙ ለየት ያለ ተብሎ ሰው አይጠላም። መሆን ያለበት ያንን በደንብ ሰው እንዳሉት አዳምጦ ይሄንን በተመለከተ ደግሞ አብሮ ተፋቅሮ መሄድ ነው። በጣም እናመሰግናለን። ክብራትና ክብራን ተመልካቾቻችን እንግዲህ እስካሁን ድረስ በጣም ጥሩ ትምህርት ነው እንግዲህ ለህይወት ጠቃሚ የሚሆን ትምህርት ነው የተከበሩ ተራብ ሲያስተምሩን የቆዩ እናንተ ማብራችሁ ስለነበራችሁ በጣም በጣም እናመሰግናለን። ሌላው ደግሞ ይሄ ፕሮግራም ወይም ደግሞ ዝግጅት እንዲሳካ በስተጀርባ ሆኖ ያቀናበረልን ቶሜር ለገሰን ከልብ እናመሰግናለን። ሌላው ሁላችሁም እንግዲህ በእያላችሁበት አብራችሁን ስለቆያችሁ በጣም በጣም እናመሰግናለን። እንዲሁም ደግሞ በድጋሜ ግዚኦትን ሰውተው ወደዚህ መጥተው ይሄን ያል ትምህርት ስለሰጡን ራሞሽ ማንደፍሮ ከልብ እናመሰግናለን። በጣም አመሰግናለሁ። እናመሰግናለን። ሻባቸው ሻባቸው ሻባቸው።